ይሄ ውድ ስለሆነ ታውዱ ታርሽ ገንዘብ ትጨምሪያለሽ ትታሻለሽ። ነይ ቁጭ በይ ታርሽ። ታዝዝ ትበቃኛል መስሎኝ። ነይ ቁጭ በይ ታልሰባብርሽ አልቀ። ነይ ቁጭ በይ ማሁን ብር ታጨመሽ የምትሰሪኛለሽ ታጨም። ኧረ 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 አመናው ላይ ምዋስ ተረኛ ናግባ። ነይ ውጭልኝ አመናው ላይ አመተነ ማረግ አልፋርሽ። አፋትበይ አፋትበይ አፋትበይ። ምንድነው ነረጂ ሙመራይን ትይዩ ነው ያሰማል ለህመጣ ፈረንጆ በህከምላ ቁጭ ቁጭ ተቃይ አንቺ። ይቺ ምራሷን ነበር መስበር እንጂ ምን እጇን ነው። ሰላም ጤና ይስጥልን። እንዴት ናችሁ? እንደምን አላችሁ ውድ ተመልካቾቻችን? ዛሬ ወጌሻውን ይዘንላችሁ መጥተናል። ለቻናላችን አዲስ ከሆናችሁ ሰብስክራይብ እያደረጋችሁ ቪዲዮ ላይክ በማድረግ ጀምሩ። አብራችሁን ቆዩ። ወደ ቪዲዮው። አረ ገበያን ክፍት አድርግልኝ። እንዲሁ እንክትክት እያደረግ ካንታ እንዲሁ አዲያሜን እንዲሁ ይሄድ ያልጫ ዲሞ አሁን ተመችቷል። እንዲሁ ወገቤን እግሬን እጄን የሚለውን አሬ ዲሞ ሳት እንዳይጠፋ እንዲሁ ዛሬ እንዲሁ እንጀራዬን አብዛልኛል። ሀዋ እንዲሁ እንክትክት ተብለው ይንጡ እንዲሁ እግሯንም እጇንም ወገቧንም እየሰበር ካንጣልኝ እንዲሁ እንጀራዬ በዝት ሆነ። ታዲያ ምን አደርገዋለሁ? አላህም ብለሽ ነው። ይሄ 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 ወገቧን ለተሰበረ የሚሆነው ለወገብ ነው የሚሆነው። ይሄ ኮኮናት ነው እንግዲህ ራራራራራራ ይሄ ባ ለሀብታሞች ክብር ምናምን ይመጣል ገልገልያን ምናምን ኪሱ ታይቶ እነዚህ ነው። ይህት ደግሞ ባዝኒን አንሷት ይዞ መምጣት አለባቸው። ልቁ ቅቤን ባዝኒን እንዲወርቅ ይዞ መምጣት አለባቸው። ጥቁር አዝሙድ ለሚፈልግ እጅም ውድ ዋጋ ናት። ቶላባል ነው ቶላባል። አገስግስ ሰባራን አብዛልኝ እንደሁ ሰባራን አብዛልኝ እንዲሁ የተሰበራችሁ እንዲሁ ዛሬ ዲዋይ ምን ለለም እንዲሁ እንዲሁ ውጩ ምኑም እንዲሁ ጸፍቱ መጫለን እንደሆነ ሰባራ ጠፍቶ እንደው እቤታቸው እንደ ዝም ብሎ እየታሹ ነው። ምቀኛዬን አፍን ለምለም አድርግልኝ። ምቀኞች አትችልም እኮ እያሏቸው ተበሬ መልሷቸው ይሆናል። እንዲ ጎረቤቶቹ ቀርቤ ምቀኞች አይደሉ እ ምቀል ያርጋችሁ አቦ እንዲህ አይነት እንዲ በእንጀራ የሚገባ እንዲያው በእንጀራ የሚገባ ው ወዲያ ወዲያ ወዲያውን ብያለሁ። እሽ እሽ ምቀኝት አንቺ ትብሻለሽ ለመቀኝነትም እንክት ተፊትም ተኋላም ተግርም ተጅም ተወገብም ተራስም ተየትም እንዲሁም ክትክት እያደረግ ካልጣልኝ አቦ ዛሬ አይቸግርህም። ኧረ አይቸግርህም። ደግሞ አሁን መጪው ዓመት ደግሞ አዲስ ዓመት እየመጣ ነው። ፈታ እምልበት ገንዘብ እየሰባበር ካልጣልኝ ብቻ። ይቺ ብርጭቆ መንጠቂያ ናት። የዋግምቱ ይሄ ነው እንግዲህ ይታገምበታል። ዋግምት በዚህ ነው የሚታገመው። አየበት ያ አንዳንድ ጊዜ ማዳመጫም ይሆናል። ይሄ እንዲያው መነጠር እንጠቀመዋለን። አቤት ደህና ዋላችሁ? ደህና አልሐምዱሊላ። ግቡ ይሄው ግቡ። ደህና ዋላችሁ? እንደምን ዋላችሁ? አልሐምዱሊላ ሰላም ነው። ደህና ነን አልሐምዱሊላ። ግቡ እናቶች ግቡ። እንዴት ዋልኩ? ደህና ነህ? እንደምን አላችሁ? ደህና ናችሁ? እንዴት ናችሁ ወይ? ደህና ነን። ግቡ እናቶች ግቡ። እንዴት ናችሁ? ግቡ ግቡ። አይዟችሁ ግቡ እናቶች። ደህና ነን አልሐምዱሊላህ። እናንተሳ? ይህን አሮን ቀን ይሁን እየዘለቃችሁ ዳርዳሯን ዳርዳሯን መጠናት እናቶች አይዟችሁ። ማንኛችሁ ናችሁ የመጣችሁት? አረ እዚህ በር ላይ ነው የተገናኘ ነው እንጂ አንተዋወቅም። ሁለታችሁም ለመታሸት ነው? እንዲሁ ምናችሁን ነው? እኔም ወገቤን ነው ሳጀን እያለ ነበረ መሰለኝ። ወገብሽን ነው ቆየ ተተሰበሽ ወርቀሽ ነው? እንዲሁም እንዲ ወድቄ ነው። አዎ ጀሪካን ተሸክሜ ወድቄ ነው። እኔ ወገቤን ነው እንዲ አሁን እንዲ ህድ ያጫ ቀስ ብለሽ አትሄድም? አንቺ ሳመይ ወንቺ ነው ለምን ብሎ ነው እጅሽ እንደው ተመረኮሽ እንዴ? አዎ ካንቺ ተበት በቃ ከባድ ቃ። አዎ በግራጅ አላል ፍቱን ፍቱን ነኝ ለዚህ እጄ የተመረቃል። እንዴው እንኳን ገና እንዴት ዲያስሰው እንዴው ሽራው ነው በሚቀጥለው ቀን እንኳን እንዴው እዚች የረገጠ ሰው የለም የመጣም ሰው የለም። እንዴው እጄ መድኃኒት ነው መመረቅ አጣውኝም ነበር እንዴ እዚህ ታች ቆለ ይሄ እንዲሁ አልጠፋሽም፣ እንዲሁ አልጠፋሽም፣ አልጠፋሽም። ደህና ነሽ? አዎ ደህና ነሽ። ምን ይዋ ያቺ ደርባባይ ትሆንሽ አወኩሽ። አሁንም እንዲሁ
እስቲ ነው ወዲህ ተጋር ተጋር እስከይዱ መፍራት የለም። ስጦታ ነው እኮ ስጦታ ነው። እንደው ምን አለሽ ደቀሽ? ምን አጥንት የሚባል እንኳን የለው ደቀሽ ምን መገናላህ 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 መገናል። አሁን እንዲህ ሳረግዝ እኮ በቃ ሁሽ ሊወጣ ነው። አይ ጉድ እንዲው ለምን እንዲህ ስትሆኝ እንዲው ለምን ቆየሽ? ቆይተሽበታል። እቺ ነገር ወዴት ትልብሻለ? እንዴ ነው ላትርጋት? አዎ ትወደጃለች። ያው ገንዘቡን እንዲው ትንሽ ምንም አስከከርም ለዛ ነው። አይዞሽ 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 እንጂ መች ነካሁሽና አሁን እንዴ ትስረቀረቅ ያለሽ? ምን አምስቱም ረግፋል። ይህ አሁን ተትንሽ ጊዜ በኋላ ይቆረጥ ነበር። ቆይቶ በነበረ በቃ ተቆመጥ ነው የሚልሻው ሆስፒታል ልትሄጂ እና አይዞሽ አይዞሽ። አሁን ውሃ መሰል ነገር አለ። ውሃ አይጠጣም እንዴ? ፍስስ አትይም? አይዞሽ አሁን እንግዲህ ላስገባልሽ። አይዞሽ አይዞሽ እናቴ። ቆይ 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 ለእነዛኞቹ ጭንቀት ነው። አሁን እንዴት ትጮሃለሽ? እነዛኞቹ አሁን ይጨነቃሉ። እንደ እሱማ ነፍስያ ነው እንደ ወይን ምን አለሽና አልተረፍሽም እኮ ተስስ ተስ ድረስ ያለው እንትን ጅማትሽ ተዛዝሮ ደም ስርሽን ዘግቶት ነበር። አሁን በቃ አሁን እሷ እንዴት ነው? በሶስት ቀንሽ ደግሞ እየመጣሽ ታሽ አይታሰርም እንደዚህ ማለት አይታሰርም። ንፋስ ያገኝ በየታጀነ ነው በሽታ ያመጣ። እንዲች አድርገሽ ብቻ እንዲ አጥንቲቱን እንዲ ቀልጥ እንዲጤት አገኘሽ ብዬ ነው። እንዲ አንቺ ዘመርነሽ ብዬ ነው። በዚህ መች ይሰራል ብለሽ አሚን አሚን። አላህ ሽርሽ ላይዋ አላህ ሽርሽ አረግሬ ሰው ሄጡ ነው። አይዞሽ ተረኛ ማደርባሽን ሲይዝሽ እግርሽን ነው እንትንሽ አረ ያንቺ እንዴው ትንሽ አረፍትም ታይለብሽ የማይቀርም ምንድን የዚህ የቀየው አረፍት ታይለብሽ የማይቀርም። ያ ሰባራ መጀመሪያ ጅኑ እንትን ማለት አለበት። መሬት እያተፈለፈኛለሁ እሱ ያ ነው። ያ እንግዲህ አሁን እኛንም ቀስ ቀስ ረረረረረረ አይ ልጄ እንዴው እስኪ እሺ ያንቺ እንኳን በሽታው እንደ ጣና ያለ ስለሆነ ወራሽቴ መጣሁን እናቴ አንዴ ሸነቀሻ ይጨንቃል ይጨንቃል ጠበበሽ በይሽ እጅ ነከዘ ዋሽንትሽን አብስተሽ ነይ ቶሎ ሌላውን ተረኛውን ልሽ ምን አላት እና አሁን እቺ እንጨ አቅጣል እንዴ የሰራጅ ስሞ ተንቋቁቶ ነካ ታረገ ቁቁቁቁ እያለ አሁን ደግሞ ልታሽ ይሄ ሌላ በሽታ ነው። ስብራት ያዝሽ ሌላ ነው። ተረኛ ነው ማነሽ? ቲቪ ኧረ ቀስ እያልኩ ማዘር ቲመታሽ አፈራሽ ሁኔታሽሽ ቀሳልሽ እ የዛ ጊዜ እጅሽ ላይ ሲያሳረፈው የዛ ጊዜ ነበር። ምላሳችሁን አዘርጉ፣ ለባሎቻችሁ ምላሳችሁን አዘርጉ። አንድኛ የተሆን ወገቧን ነው ክትክት አልኩ። አሁን የለቀቀ ወድቄ ነው አለች። ወገቧን ነው ደህና ስብርበት ወንድ ነው ያ እንዲሁ እንዲያትሞት እንዲያትሽራር ሆነ ደህና አርጉ ውልቅ ያደረገልኝ አንቺንም አሁን ራስሽን ዘርግተሽ አይዞሽ አይዞሽ። ምን ምን ቅር አለሽ? ይሄ ነው አሉሽ እንደ መድኃኒቱ? እኔ እኮ ነኝ ባለሙያይቱ። አንቺ ነሽ እንደ ይህን ታልሽ ደግሞ ባልተሰበርሽ ነይ ታልሽ ገንዘብ ያስጨምር ገንዘብ ዋጋውን አደርግሻለሁኝ፣ እለጥቀሻለሁም። ከዛ በኋላ ገንዘቡን ትጨምሪያለሽ። ባለሙያየቱ እኮ ነኝ፣ ባለሙያየቱ ነኝ። እኔ ላድርግልሽ ታርኩ። ነይ ነይ ቶሎ፣ ይኸውም ይወደዳል ብዬሽ ነው። ነይ ቁጭ በይ ነይ ላድርግልሽ፣ ቁጭ በይ። ብሬን ከፍያለሁ። ሌላ ብር ያስቀምጥ። ገንዘብሽ ታዲያ መኪና ይገዛል መሰለሽ? እንደ በዚህ ይዘሽ መበጣሽ በገንዘብሽ
አንዲ በዚህ ልጅ ልትሻል ነይ ቁጭ በይ እንጂ ሙሚኒት ሙጤና መጣብኛ ለኔ ቁጭ በይ አሁን። አረ ማዘር እና ሁሉ ጨምራለሁ ወይ ፍስቱ ብር ትጨምሪያለሽ እንጂ። አረ ብርማ ጨምር ትጨምሪያለሽ። ታጨምርሽ ታጨምርሽ ነው ከዚህ አሁን ከጥቤት ማተደረገልኝ። ይሄ ደግሞ ቅቤ አይደለም ኮኮናት ይባላል። ይሄ ውድ ስለሆነ ተውዱ ታሽ ገንዘብ ትጨምሪያለሽ ትታሻለሽ። ነይ ቁጭ በይ እዚህ ታሽ ትለቀኛል ይመስልሽ? ነይ ቁጭ በይ ታልሰባብርሻል። ነይ ቁጭ በይ አሁን ብር ታጨመሽ የምትሰሪኛለሽ አመናው ላይ ይዋሽ ተረኛ ና ግባ ነይ ውጭልኝ አመናው ላይ አመናው ደ ነው ማረጅ ምን አይነት ነው መጣ አልማርሽ አፋት በይ አፋት በይ አፋት በይ ምንድን ነው ደግሞ ምን አይነት ምን ያሳምናለህ መጣብ ረንዲ በህግ አምላክ ቁጭ ተቃይ አንቺ ይቺ ምላሷን ነበር መስበር እንጂ ምን እጇን ነው ረ ደግሞ ዛሬ የመጡት የባለዚ እንዲ ይህን አንከተው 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 አስጡልኝ። እንዲ እንዲ ባልቆች እንዲ ምናሳም እንዲ ሴቶች እንዲ ጀርባ ጀርባዋን እግር እግሯን እጅጇን እያንከባከልኝ ማለት እዛ አረቃታለሁ። ተረኛ ማነሽ ግን ፍቱን ነኝ። አይዞ አይዞ እንዲያታሙ ሳልጀምርሽ ሳልጀምርሽ እዚህ ቁጭ ብዬ እየሰማሁ ነበር። እግርሽን ነው ምንድን ነው? ከኔ በፊት የነበረችው ልጅ አራያችን ሙጤታት አራራራራራ እንዲ ምላሷን የተመተሰበረች እኮ ነው የምመስለው። እኔ ምንም ማለት አንተ ትገባ ሞ እያለ መጣ ፈተሻለ። በኋላ ደግሞ እንዲሁማ እንዲሁ አፈር ስሆንም ይህንን ታልተጠቀማችሁልኝ ብሎ ነገር አለ እንዴ? ምን ቸገረሽ? ተቀምልሻለሁ። ምን ቸገረሽ? 500 ብር ሮሮ በዚህ ሁሉን ጭርሽ ሊሄዳል እንዴ? በየአንዳንድ በሽታው ነው እግሬ እያበጠብኝ ነው። ምን ስታረጊ ነው የማይዋንጭ? ጫማ ነው ታኮ ጫማ አድርጌ ሲሄድ ማን ተሰቃያለሽ? ማን ተሰቃያለሽ? አሁን ፎቅ ላይ ተሰቅላችሁ ትሄዳላችሁ። እዲያችሁ መከራ ነው እንዴ? ገዝተን ገዝተን እናስቀምጠው እንዴና? ኧረ እዲያ እኔ ታዲያ የተወላከፍሽ ዝምር ተሰብረሽ ትመጣለሽ እና ለእርስዎ ልስጦት ያደርጋሉ እንዴ? ማታ እኔ ስራ አጥቼ ስራ አጥቼ ቀስቀስ ማለት ወይ ወይ ደግሞ አንቺውሹ አንቺውሹ ማዘር እየቀስ አቀባ ተሰበረ ያልፈረሽ ሆነ ማንኛውም ደግሞ እንትን በርሽ ያሁን ለአንቺ ዋግምት አይሆን መድኃኒት ያልኩት ሁሉም ልቀባሽ መድኃኒት ያልኩት ችግር የለም። ለብር ችግር ተላላ ምን ቸገርሽ? ሁሉንም እቀልቅሻለሁ። ማይዋ መድኃኒት ያልኩትን ነው እኔ ሁሉንም አላልኩም። መድኃኒት ያችኛቱ ጋር ያልተግባባ ነው ማይዋ። ቀስ ማለት ቀስ ብለው ምን አለሽ እና ቀስልሻለሁ። ወላልቀሽ ምን አለው እና ጠቅላላ ስር ዙሮሻል። አንቺ ስር ዙሮሻል። ቀስ አድርጊው እስቲ እስቲ ቀጥ አድርጊው ቀስ ብለሽ። ወይኔ ጌታዬ እላይ ፎቅ አንቺ ማን ኮንዶሚኒየም ላይ ተሰቅለሽ ተምትሄጂ? ኧረ ተይመ እጀ ፍቱን ነው አልኩሽ፣ እጀ ፍቱን ነው አልኩሽ። በቃ ትንሽ ደግሞ አንዷም ጋር ስትጣሉ እየሰማሁ ቅድም ያችን ሙጭ ታያት ያችን ሙጭ አይዞሽ። ቆይ ማዘር ማዘር፣ አይ ቆይ ቆይ ቆይ፣ እንዴ ምን ሆነሽ ነው? ኧረ ዲያ እንዴ ነው እናንተ? ያዙ ይልቀቁኝ። ላይ እየተሰቀላችሁ እዚህ ኮንዶሚኒየም ላይ አሁን አውሮዱ አይባልም። እንዴ ምን ነው? አረ እዝናንተ እንዴ ለሰው ዲያም ሆነ እንዴ? እንዴ አሁን እሱ እንዴ ልታስተው ነው እንዴ? ሄን ማዘር ቆይ ቆይ ቆይ፣ ሆነሽ ነው ነይሹ? አመመኝ ማዘር፣ በጣም አመመኝ። ላምሽ ነው እንዴ? ታዲያ ምን እንዴ ትላለች? ራቆት ጀጀብ ነው ወዴት ማዘር? አስገቡት መሰለ። በይዝሽ አይዝሽ ስፋይማ ምን ይሰራልኛል? ቀጣሉ አረ ግሬሳ ነው እኮ አይመስለኝም። አንቺ ነሽ እንዴ? አንቺ አዋቂ ነሽ እንዴ? አዋቂ ተሆንሽ ለምን መጣሽ? አዎ አንቺ አዋቂ ተሆንሽ ለምን መጣሽ? እስኪ ልሞክረው፣ እስኪ ልሞክረው። ሰብሰብ አድርጊው እስኪ፣ ሰብሰብ ልሞክረው እስኪ። ውይ ማዘር፣ አረ ትራመጃለሽ፣ ትራመጃለሽ። ጠቅ የሚያደርገው ትቶኛል እንዴ? እጀ ፍቱን ነው እኮ ብዬሻለሁኝ። እንዴ ይሁን ነው ታዲያ? ቅድም እኮ ነው እየሰማሁ ልሂድ አለኝ። ያችኛቱ እናትዋየ ሁሉ አማረሽና ታልቀባባችሁ ይበላ ነው ታልቀባባችሁኝ፣ 500 ብር ሰጣ ይሁን ሁሉ ባዝን ጨርሼ ልሂድ ያለች። ወይ ማዘርዬ፣ በጣም አመሰግናለሁ። መረከው እኔ እንደው ይኸው እንዲህ
እንዲህ ስትመርቁ ነው ደስ የሚለው። እንዲህ አመሰግናለሁ። ምላሷን ዘግታብኝ ሄደች እኮ። አላህ ይስጥልኝ። እሺ ማይዋ ሁለት ጊዜ ማይዋ አንስ ማንስ ደግሞ በሶስተኛው በአራተኛው ከመለስ ብለሽ በቃ ጣቱ ይጎላል። እንደዚህ አዎ ይጎላል። አሁን እኮ ለውጥ አለው። አይ ውጋቱ ለቀቀኝ። አዎ አሁን ደግሞ አትሰቀኝ። ፎቃ ያትሰቀኝ። የቀነስ ቀነስ ያለ ጫማ እየለበሳችሁ ይሁን።